ጤና ይስጥልን ተመልካቾች እንደምን ሰምታችኋል? ጤናው ቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን የዳሌ መገጣጠሚያ ችግሮች ላይ ትኩረት አድርገን ምን ወያይ ይሆናል። ለመሆኑ የዳሌ አጥንት አሰራሩ ምን ይመስላል? የዳሌ አጥንት ስብራት በምን መልኩ ወይም በምን ሁኔታዎች ሊከሰት ይችላል? ይሄ ሲከሰት ምን አይነት የጤና ችግሮችን ያስከትላል የሚሉና ለዚህ ደግሞ ምን አይነት መፍትሄ ሊሰጠው ይገባል የሚለውን የምናነሳ ይሆናል። ከዚሁ ጋር በተገናኘ ምላሽ እንዲሰጡን እንግዳ ጋብዘናል። ስቱዲዮአችን እንኳን ደህና መጡ ብያለሁ። እንኳን ደህና ቆያችሁ። ዶክተር ሳሙኤል ኃይሉ ይባላሉ። የአጥንት ህክምና ስፔሻሊስትና የመገጣጠሚያ ቅየራና ከፍተኛ አጥንት አደጋዎች ስፔሻሊስት ናቸው። ለሚነሱ ጥያቄዎች በቂ የሆነ ሙያዊ ማብራሪያ እንደሚሰጧችሁ እምነቴ ነው። 011551208 ስቱዲዮ ስልክ መስመራችንን ለጥያቄ ሐሳብ አስተያየቶቻችሁ መጠቀም ትችላላችሁ። ደግሞ አለኝ 011551208 ስቱዲዮ ስልክ መስመራችንን ለጥያቄ ሐሳብ አስተያየቶቻችሁ መጠቀም ትችላላችሁ። ወንደ ሰንጥላሁን ውይይቱን የመረው አብሪያችሁ የምቆይ ይሆናል። ከአፍታ በኋላ ተመልሰን እንገናኛለን። የኦሮሚያ ህብረት ስራ ባንክ ለሀገር ዋርካና መሰሶ የሆነውን አርሶ አደርና አርብቶ አደር ማህበረሰብ ተጠቃሚ የሚያደርግ የባንክ አገልግሎት ይፋ አደረገ። ባንኩ እንደ ልማዱ በማንኛውም የግብርና ስራ ላይ ለተሰማራ አርብቶ አደር እንዲሁም አሳ በማስገር ለሚተዳደር የህብረተሰቡ ክፍል ኑሮን የሚያቃናበትና የሚያሻሽልበትን አዲስ የአርሶ አደሮች የቁጠባ ሂሳብ አገልግሎት እነሆ ይላል። ይህ የቁጠባ ሂሳብ የተሻለና ማራኪ ወለድ የሚያስገኝ ሲሆን ደንበኞች በቆጠቡበት መጠን ዘመናዊ ጆን ዲየር ትራክተር፣ በእጅ የሚንቀሳቀስ ትራክተር፣ ሞተር ሳይክልና ዘመናዊ የእጅ ስልኮች በሎተሪ መልክ ማዘጋጀቱን ሲገልጽ በደስታ ነው። በተጨማሪ በሸሪያ ላይ ለተመሰረተ የባንክ አገልግሎት ደንበኞችም ወዲያ ያርሶ አደሮች የቁጠባ ሂሳብ አገልግሎቱን መስጠት ጀምሯል። ጠቢብ ይቆጥባል። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ ቆመ። ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቡ ለሀገሩ የውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሉት ከጎኑ የሚቆም አጋር ያስፈልጎታል። የህይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት። የኢትዮጵያ መድን ድርጅትና የኦሮሚያ ህብረት ስራ ባንክ የዚህ ዝግጅት አጋር ስለሆኑ እጅግ እናመሰግናለን። ተመልካቾች፣ ጤናው ቤትዎ ዝግጅታችን የዛሬው የመገጣጠሚያ ችግሮች ላይ ትኩረት ያደርጋል። በተለይ የዳሌ መገጣጠሚያ ላይ ቀደም ሲል እንደጠቀስኩት ማለት ነው። በዚህ ላይ ጥያቄዎች፣ ሐሳቦች ካሏችሁ የስልክ መስመራችንን በመጠቀም መደወል መሳተፍ ትችላላችሁ። ውይይታችንን ጀምር ዶክተር። እንግዲህ የዳሌ መገጣጠሚያ እንደው ተፈጥሮ ያሰራር ማየት ጠቃሚ ነው ያምናለሁ ሆይ ወደ ችግሮቹ ከመግባት በፊት ነው ከሱን ጀነሳ። እሺ፣ ስለተሰጠኝ እድልና ስለጋበዛችሁኝ አመሰግናለሁ። ዳሌ መገጣጠሚያ በተፈጥሮው ማቀፊያና ኳስ ያለው በእንግሊዝኛው ቦሊንድ ሶኬት ከምንላቸው መገጣጠሚያዎች ውስጥ አንዱ ነው። ስራውም ከላይኛው የሰውነታችን ክፍል ክብደትን ወደ ታችኛው የሰውነታችን ወይንም ወደ እግራችን እንዲያስተላልፍና ዋናውን እንቅስቃሴያችን የሰውነታችን እንቅስቃሴ እንድናካሄድ የሚረዳን ዳሌ የመገጣጠሚያ ወይም ደግሞ ሂፕ ጆይንት የምንለው ነው ማለት ነው። ስለዚህ ቀደም ሲል ኳስና ተቀባይ እንዳለው ገልጸውልናል። ስለዚህ ብዙ አካሎች አሉት ማለት ነው ስራውን ለመስራት። እውነት ነው። ዳሌ ስንል በአጥንት ህክምና የሚያካትታቸው የአጥንት አካሎች ዳሌ ገንዳ የምንለው ይሄ ፔልቪስ ወይንም ደግሞ ዳሌ ገንዳ የምንለው አለ። የዳሌ ማቀፊያ የሶኬቱ ማለት ነው፣ ይሄ አሴታ ብለን በእንግሊዝኛው እንለዋለን። ከዛ ጭንቅላቱ አለች።
የዳሌ ጭንቅላት ምንለው ይሄ አለ ዘን አንገት አለ የዳሌ አንገት ወይንም ደሞ ፌመር ኔክ በእንግሊዝኛው ምንለው ከዛ ትሮካንትሪክና ሳብትሮካንትሪክ ሪጅን ምንለው አለ ሶ ዳሌ ስንል እነዚህን አካላቶች ያጠቃልላል ማለት ነው ያጠቃልላል አዎ ዳሌ አጥንት ስንል እነዚህን ያጠቃልላል በጣም ጥሩ ስለዚህ እነዚህ አካላት ተቀናጅተው ተናበውና ጤናማ የሆነ ተግባራቸውን የሚፈጽሙት በተቀሰሉልን ሁኔታ ሲገኙ ምንም አይነት ጉዳት ወይም ችግር ሳይኖራቸው ነው። እንደው ችግሮች የዳሌ አጥንት ችግሮች ስንል ምን ምንን ያካትታል? ምናልባት ስብራትን ምናልባት እንደ ቅድሚያ ማንሳት ምን ይችላል ከሆነ እሱን እንይ እስኪ። በተለመደ መልኩ ወይንም ደግሞ ኮመንሊ የምናያቸው የዳሌ መገጣጠሚያ ችግሮች አንደኛውና ትልቁ እንድርሻ በተለይኛ ሀገር የሚወስደው ስብራቶች ናቸው። እዛ አካባቢ የሚከሰቱ ቅድም የተቀስኳቸው አካሎች የትኛውም ቦታ ሊሰበር ይችላል። ከዛ በተረፈ የዳሌ ጭንቅላት መበስበስ የዳሌ አንጓ ብግነት ምንለው ወይንም ኦስቲዮ አርትራይተስ ምንለው አንጓው ከጊዜ ሂደት ከተበላ በኋላ የሚመጣ ከዛ በተረፈ ደግሞ ኢንፌክሽኖች በተለያየ ምክንያት የሚመጡ የተለያዩ እጢዎች እዛ አካባቢ የሚከሰቱ እጢዎች ኢንፍላማቶሪ አርትራይተስ ምንላቸው የተለያየ ሰውነት መገጣጠሚያዎችን ሊያደቁ ከሚችሉ አርትራይተስ ከምንላቸው በኢንፍላሜሽን ሞላ ሰውነትን ከሚያጠቁ ችግሮች አንደኛው ዳሊን ሊያጠቃ ይችላል። በአብዛኛው ግን ከአደጋ ጋር በተያያዘ መልኩ የሚመጡ የተለያዩ ነገሮች ዳሌ መገጣጠሚያ ሊያጠቁ ይችላሉ ማለት ነው። መልካም። እንደው የአደጋ ነገር ከተነሳ ያው በሀገራችን በስፋት ከሚስተዋሉ አደጋዎች አንደኛው የመኪና አደጋ ይመስለኛል። ምናልባት የመኪና አደጋ ጋር ተያይዞ የዳሌ አጥንት ላይ የዳሌ መገጣጠሚያ አካባቢ እንደው ጉዳቶች ሊደርሱ ይችላሉ ወይ? ምንስ ነው የሚሆኑት እንደዚህ አይነት አደጋ ሲደርስ የሚለው ማየት ጥሩ ይመስለኛል። ሶ ዳሌ አካባቢ የሚከሰቱ ስብራቶች በሁለት ልናያቸው እንችላለን። አንደኛው በከፍተኛ አደጋ ወይንም ደግሞ የመኪና አደጋ ከፍ ካለ ቦታ በመውደቅ በተለያዩ መሰል ችግሮች ሊከሰቱ የሚችለው የዳሌ አካባቢ ስብራቶች አሉ። ሁለተኛው ደግሞ መሬት ላይ በመንቀሳቀስበት ሰዓት እድሜያቸው ከፍ ወይም ጠና ባሉ ሰዎች ላይ አጥንት መሳሳት ተከትሎ የሚከሰቱ የዳሌ አጥንት ስብራቶች አሉ። ሶ በሁለቱ እናያቸዋለን ማለት ነው ለየት አድርገን። የከፍተኛ አደጋን ተከስቶ የሚከሰቱ ስብራቶች ቅድም ያልኳቸው ማንኛውንም ቦታ ሊያጠቃ ይችላል እና በአጥንት ህክምና ውስብስብ ከምንላቸው ስብራቶች የምንመድበው ነው። በተለይ ደግሞ የዳሌ ገንዳና ዳሌ ማቀፊያውን የሚያጠቁ በጣም ውስብስብ እና ሲሰሩም ሆነ አደጋዎች በጣም ውስብስብ ከምንላቸው አደጋዎች ውስጥ ነው። በአብዛኛው በከፍተኛ አደጋ የሚከሰቱ ስብራቶች በጊዜ ተሰርተው መስተካከል የሚችሉ ናቸው፣ ወደ ነበረ ቦታቸው መመለስ የሚችሉ ናቸው ማለት ነው። ነገር ግን ቅድም የነገርኩት ሁለተኛው አይነት በትንሽ መውደቅ የሚመጣ ወይንም በመሬት በእንቅስቃሴ በመውደቅ የሚመጣው እድሜያቸው ጠና ያሉ ሰዎች ላይ በአብዛኛው ወደ መገጣጠሚያ ቀየራ መሄድ የሚያስፈልጋቸው ስብራቶች ናቸው። እንደው ለዚህ አሁን ቀደም ሲል ያሉን እድሜ ገፋ ያለ ሲሄድ ለሚመጣው አይነት የመገጣጠሚያ ችግሮች እንደው ይታወቃል መንስያቸው? መሰረታዊ ምክንያቱን የማይጥሩ ስለሆነ ብዬ ነው እሱን ማነሳው። ያው እንደሚታወቀው በእኛ ሀገር የመኖሪያ የእድሜ ጣሪያ እየጨመረ መጥቷል ከጊዜ ወደ ጊዜ። ከዛ ጋር ተያይዞ ስፋቱስ ምን ያህል ሊሆን ይችላል የሚለውን እንድናየው ብዬ ነው። በእኛ ሀገር አሁን ባለንበት ሁኔታ በእርግጥ በሀገር ደረጃ የተሰራ ጥናት የለም። ግን በሆስፒታል ደረጃ ከምናያቸው ስብራቶች በተለይ አሁን በጥቁር አንበሳ የምናያቸው ከአንድ አራተኛው ስብራቶች በላይ ይሄን አካባቢ ያጠቃሉ ማለት ነው። ያ ማለት ከአራት ሰው አንድ ሰው በዚህ አካባቢ ስብራት ተጎድቶ ይመጣል ማለት ነው። እና ያ ትልቅ ቁጥር ነው። እና መንስኤዎቹ ዋና ለዚህ ተጋላጭ የሚያደርጉ የተለያዩ ምክንያቶች ሊሆኑ ይችላሉ። ለስብራቱ ግን ኦፍኮርስ የምናውቀው ነገር አለ። ለአደጋዎች ሲሆኑ ግልጽ ነገር ነው። እድሜያቸው ግን ጠና እያሉ ለሚመጡ ሰዎች ዋናው መንስኤ ከአጥንት መሳሳት ጋር ተያይዞ የሚመጣው ነገር ነው እና
አጥንት መሳሳት ጋር ተያይዞ ብቻውን ስብራት አይከሰትም። ሊከሰት ይችላል በተለያየ አጋጣሚዎች፣ ግን በአብዛኛው ከመሳሳት ጋር ተያይዞ የሚመጡ ደግሞ ለመውደቅ ተጋላጭ የመሆን ነገር ወይንም ደግሞ ለፎል ሪስክ መኖር የመውደቅ ተጋላጭነት የመኖር ሌላኛው ችግር ነው። ሶ ሁለቱ ሲገናኙ ነው እንግዲህ ይሄ ጠና ባለ እድሜያቸው ላይ የሚከሰተው ማለት ነው። እንደው መገጣጠሚያዎቹ ላይ ቀደም ሲል ብግነትም እያሉ ሲጠቅሱልን ነበረ፣ የተለያዩ ክፍሎች ላይ ማለቴ ነው። ሌሎችም የጠቀሷቸው እጢን የመሳሰሉ ነገሮች አሉ። እነሱስ በምን ምክንያት ነው የሚከሰቱት? ምክንያታቸው እንደው ማየት ብንችል ጥሩ ይመስለኛል። በእኛ ሀገር ደረጃ ከስብራት ቀጥሎ በብዛት የምናየው ሁለተኛው የመገጣጠሚያ ችግር የዳሌ ጭንቅላት መበስበስ የምንለው ወይም በእንግሊዝኛው አቫስኩላር ኔክሮሲስ የምንለው ነው። እሱ በጣም በርከት ያሉ ነገሮች ሊያመጡት ይችላሉ። በብዛት የምናያቸው ከመድኃኒትን በአግባቡ ካለመጠቀም ተከትለው ስቴሮይድ የምንላቸው መድኃኒቶች በተለያየ አጋጣሚ ለአስም ታካሚዎች ይሆናል፣ ለኩላሊት፣ ለተለያየ የቆዳ ችግር ወይም ለተለያዩ ችግሮች ሊሰጥ የሚችል መድኃኒት ነው። ያን አንዴ ጤና ባለሙያ ይሰጥና ከዛ በኋላ መፍትሄ ሲያገኙ ለነበራቸው ችግር እየተመላለሱ ያን መድኃኒት መጠቀም ፋርማሲዎች እየገዙ መጠቀም ያለ አግባብ የተለመደ ነው። ከሱ ጋር ተያይዞ የምናየው በጣም የተለመደ ችግር ነው። ሌላው ደግሞ ኤችአይቪ ጋር ተያይዞ እና ኤችአይቪ መድኃኒቶችም ለየት ያለ ስፔሲፊክ አንድ መድኃኒት አለ ለዚህ ተጋላጭ ሊያደርግ የሚችል በሽታውም በራሱ ለዚህ ተጋላጭ ሊያደርግ ይችላል። ሌሎች ደግሞ ከሲጋራ ማጨስ ጋር ተያይዞ፣ አልኮል መጠጥ ጋር ተያይዞ ስብራቶችን በራሳቸው እንደዚህ የዚህን ሪስክ ሊያመጡ ይችላሉ፣ የጭንቅላት መበስበስን። ሌሎች ደግሞ በጣም በርከት ያሉ ምክንያቶች አሉ። ከደም ስር ችግር ጋር ተያይዞ ወይም ደግሞ የደም መርጋት ጋር ተያይዞ ሊከሰት የሚችል አለ። ይሄ በጥቂቶቹ በተለመደ መልኩ ከምናያቸው ችግሮች በጥቂቶቹ መንስኤዎቹ ይሄ ናቸው። የዳሌ መበስበስ፣ የዳሌ አንጓ ብግነት የምንለው ወይም ኦስቲዮ አርትራይትስ የምንለው የእድሜ ጣራን ተከትሎ የሚመጣ ነው። ተጋላጭነት የሌላቸው ሰዎች ላይ ረዘም ያለ ጊዜ መገጣጠሚያውን በሚጠቀሙበት ሰዓት ፍሪክሽን ስለሚመጣ ከዛ ጋር ተያይዞ ሰበቃ እርስ በርሱ አጥንቱ ሊፋተን ይችላል። የመገጣጠሚያው ሰበቃ ብግነትን ሊያስከትል ይችላል። ሌሎች ችግሮች ያልናቸው ከዳሌ መገጣጠሚያው አፈጣጠርም ምክሄ መንስኤነት ሊመጣ ይችላል። በሕክምናው ዲዲኤች ወይም ዲቨሎፕመንታል ሂፕ ዲስፕሌዥያ እንለዋለን። ማቀፊያውና ጭንቅላቱ ሲፈጠር እንደምናየው ይሄ ማቀፊያው ጎድጎድ ያለ ነው በአፈጣጠሩ። አንዳንድ ሰዎች ላይ ግን እንደዚህ ጎድጎድ ላይ ይችላል እና እቺ ጭንቅላቷ ሙሉ በሙሉ በዚህ ላይ እንደምናየው እንደዚህ ገብቶ ላይቀመጥ ይችላል እና ሶ ዲስፕሌዥያ የምንለው ስፔክትረሙ ወይም ደረጃዎቹ እቺ ጠፍጠፍ ከማለት ወይም በደንብ ጭንቅላቱን ካለማቀፍ ጀምሮ እስከ ወልቆ እስከ መፈጠር ሊሆን ይችላል ማለት ነው እና እነዚህ እድሜያቸው ጠናም ባይል ገና በወጣቶች በ20 በ30 በ40 ዓመት ባሉ ሰዎች ላይ ብግነት ሊያመጣ ይችላል የመገጣጠሚያን ማለት ነው። ሌሎች ደግሞ ከዘር ጋር ተያይዞ ከክብደት መጨመር እና መሰል ነገሮች ተጋላጭነት ሊኖራቸው ይችላል ማለት ነው። መልካም። ሌሎች ነጥቦችን ከማየታችን በፊት ስልክ ላይ ጠያቂ ስላሉን አስተናግደን እንመለስ። ሄሎ፣ ጤና ይስጥልኝ። ሄሎ። አቤት። ጤና ይስጥልኝ፣ እንዴት ዋሉ? እግዚአብሔር ይመስገን። መተዋወቅ እንችል ይሆን? ሞገስ እባላለሁ ከአላማጣ። እሺ፣ ጥያቄ ሀሳቡን እስኪ እንስማ። ከመገጣጠሚያ ጋር የተያያዘ? አዎ፣ ከመገጣጠሚያ ጋር የተያያዘ ነው። በእርግጥ ስብራት ጋር ትንሽ እንትን ሊል ይችላል። ይቀጥሉ። እየሰማን ነው። መኪና አደጋ የገጠማት እህት የነበረች እና እዚህ በጀርባ ከዚህ ዳጋ በጀርባ አካባቢ እዛ ላይ ከወር በኋላ ታክማ ወደ ቤት ደህና ነች ተብላ ከሄደች በኋላ ደም ቋጠረ እና ያን ደም ወስደን ስናሳያት ሲቀዱት ደሙ ዝም ብሎ ሊወጣ አልቻለም። ስትነካው ግን በጣም የላላ ነው፣ ደም እንደቋጠረ የሚያስታውቅ ነገር ነው። ከዛ ልወጣ ሲል በስሪንጅ ነው የሳቡላት
እና አሁንም መልሶ አሁንም ደም ቋጠረ። መንከሳከስ ይችላልች በግራ የተወሰነ መሄድ ይችላልች። የመኪና አደጋ ከደረሰ በኋላ ግን ከኦልሞስት ከአንድ ወር በኋላ ነው እንደዚህ ደም ቋጠረ እንትን ያሳየውና አሁንም መልሶ ደም ቋጠረ። ግን ሲቋጥር ይስባታል ከኋላዋ የመሳብ የመነዝነዝ ነገር ይሰማታል። እና ይሄ ነው ያላት ችግር። ደሙን ሲቀዱት ግን ያ ለማውጣት ሲቀደድ ግን ምንም ደሙ እንደላላው ነገር የሚወጣ ነገር የለው። አመሰግናለሁ። እሺ እናመሰግናለን። ተጨማሪ ጥያቄ ያስፈልግ? ህመም አላት? ህመም አለ? ወጡ ከመስመር ላይ? እሺ ጥያቄው መልሰው ይሆን ጥሩ ነበር። ለማንኛውም እንግዲህ ጠያቂያችን ስለደወሉልን እጅግና መሰግናለን። ምላሹን ሊከታተሉን ይችላሉ። መልካም። የእሳቸውን ጥያቄ ትንሽ ዘግየት አድርገን ብናየው ጥሩ ይመስለኛል። ቀደም ሲል አንዱ ካነሱልን ጉዳዮች መካከል ለዳሌ አጥንት ስብራት ከሚዳርጉ ምክንያቶች መሃል የአጥንት መሳሳት እድሜያቸው የገፋ ብለውናል። እንደው በጾታ ከፋፍለን እንመልከተው እስቲ። እንደው ለዚህ ሁኔታ ጾታ ሴት መሆን እንደው የሚያበረክቱ አስተዋጽኦ አለ ወይ? ከነ ምክንያቱ ብንመለከተው ጥሩ ነው ብዬ አስባለሁ። አጥንት መሳሳት በጣም የሚያጠቃው እናቶቻችን ላይ ነው። በተለይ ደግሞ እድሜያቸው የወር አበባ መቆሚያ እና ከቆመ በኋላ ነው እንትን የሚለው። ከ40 ከ50 በላይ ሲሆኑ አጥንታቸው በጣም ለመሳሳት ተጋላጭ ይሆናል። ያ የሚሆንበት ምክንያት ከሆርሞን በተለይ ኢስትሮጅን ከምንለው ሆርሞን ጋር የተያያዘ ነው። ይሄ ኢስትሮጅን የምንለው ሆርሞን ለአጥንት ሜታቦሊዝም ወይንም ካልሽየምን ከመያዝ ጋር የተያያዘ የራሱ ስራ አለው። ነገር ግን ይሄ ኢስትሮጅን መጠኑ ሲቀንስ ከእድሜ ከወር አበባ ከመቆም ጋር ተያይዞ እና ሌሎችም ሆርሞኖች መጠናቸው በሚዛባበት ጊዜ አጥንት ሊሳሳ ይችላል። ስለዚህ እናቶች ላይ ነው በጣም ተጋላጭ የሚሆኑት። ወንዶች ላይ እንደ እናቶች ቀደም እድሜያቸው ዘጌት ሊል ይችላል። ለምሳሌ ወደ 60 ወደ 70 አለፍ ሊል ይችላል ማለት ነው። ከዛ በተረፈ ደግሞ እንግዲህ እድሜ አጥንት በጣም የምናጠነክርበት ጊዜ ፒክ የምንለው ወይንም ደግሞ ከፍተኛ የመጠንከሪያ እድሜው 30ዎቹን አለፍ ሲል እስከ 40ዎቹ ሊደርስ ይችላል። ግን በአብዛኛው 20ና 30ዎቹ እድሜ ላይ ነው እንትን የሚለው እና ጥሩ የዚህ የአጥንትን ጥንካሬ በተመለከተ ወደኋላ ላይ ልናነሳ የሚገቡ ነገሮች እንዳሉ አስባለሁ። መስመር ላይ ጠያቂ ስላሉ እናስተናግደን እንመለሳለን። አሁንም ሄሎ፣ ጠናስትልን ተናስተልን እንዴት ዋሉ? መስመር ላይ ያሉ ድምጾ በጣም ርቋል። እሺ እስኪ ትንሽ ጨመር ያድርጉና ይቀጥሉ። ቴሌቪዥን ካለ ደግሞ ቢያጠፉት መልካም ነው። አጥፍቻለሁ። የዶክተር እየተከታተልኩ ስለነበረ ጥያቄ ላነሳልኝ። እሺ ይቀጥሉ እስኪ። እንትን ነው የዲስክ ችግር አለብኝና ብዙ ጊዜ አንድ ሆነዋል። አሁንም መልሶ እየራቀ ነው ድምጾ። ወይም ጨመር ማድረግ ይችላሉ? ሄሎ ሄሎ፣ አሁን ጥሩ ነው፣ ይቀጥሉ እስኪ። ስለዚህ ዲስክ ችግር አለብኝ አንድ 5 ዓመት ይሆነዋል። አሁን እዚህ መገጣጠሚያ ዳሌ አካባቢ ላይ ላውስተማን። አሁን ይሰማል፣ ጥሩ ነው፣ ይቀጥሉ። መገጣጠሚያ ላይ አሁን መድኃኒት ብዙ ጊዜ ይሄ በጣም የሚያደክም አይነት እንቅልፍ የሚጠላ አይነት ብዙ ጊዜ ይሰጡኛል እና እሱን በምወስድበት ጊዜ የህመሙ የመቀነስ ነገር አለው። እሱ ካለቀ በኋላ ግን ደግሞ እንደገና እኛ አሁን መድኃኒቱ በጣም እያደከመ እንደገና ደግሞ የሆነ መልሶ እየጠፋ ነው ድምፆ። ቀዝቀዝ እያለ እየጠፋ እየቀነሰ ነው የሚሄደው። ጨመር እያደረጉ ቢነግሩን የበለጠ ጥሩ። መገጣጠሚያ አካባቢ ላይ በተደጋጋሚ አሁን ሲንቀሳቀስ ደርሶ በቃ የመውለቅ እንደገና ደግሞ በተለይ በዚህ በግራ ያለው እንትን ላይ መተኛታል። ስለዚህ አሁን ይሄ ከምን ጋራ ነው አሁን ይሄን ፈልገ የሚችለው? አሁን ብዙ ጊዜ ፊዚዮትራፒን ስራ ይሉኛል። ፊዚዮትራፒ የሚሰራበት ጊዜ ራሱ እሱ ላይ የሆነ እንትን የሚል ነገር መሆን የሚያሳድግ ነገር ሳይሆን የሚያበዙት ነገር ይታወቀኛል፣ ይደቃል። እና አንዳንዴ እንደውም በእንደዚህ ደግፈዋል። እርስ በሚሆንበት ጊዜ ደግሞ በጣም እየባል ይመጣና ይሄ እንዴት አድርጌ ነው አሁን እንትን ብለው ብዙ ጊዜ ሆኗል። አንድ 4 5 ዓመት
ድምጾ በጣም እየቀነሰ ስለሄደ ለመስማት ተቸግራ ዶክተር እየሰሙ ነው? እኔም በጣም ቸግሮኛል። ምናልባት ጥያቄውን በውስጥ መስመራችን ለባልደረቦቼ ቢነግሩልንና ብንሰማ የተሻለ ይሆናል ብያስባለሁ። ጥሩ። ቀደም ሲል የዚያ አጥንት መሰሳት ጉዳዮች እየተነሱ ነበርና የእድሜ ጉዳይ እንዳለው አብረው አንስተውልናል። በየትኛው እድሜ ላይ የአጥንት ጥንካሬ የበለጠ እየጨመረ ሊሄድ እንደሚችል ተነግሯል። እንደው እንደየሰው ሁኔታ እና እንደሚያደርገው እንቅስቃሴና ሌሎች ነገሮች ጋር ተያይዞ የመሳሳት ሁኔታ ሳብሮ ይመጣሉ የሚለውን ትንሽ ማየት ጥሩ ይመስለኛል። አዎ፣ ሰው ከእድሜ በተጨማሪ እንዳልኩት ቅድም እንደጀመር ነው ይሄ ከፍተኛ የአጥንት ጥንካሬ ደረጃ በ20ና በ30 ዓመት ያላደረሱ ሰዎች እድሜያቸው 40 50 በሚደርስበት ሰዓት የአጥንት ሞር እየሳሳ ነው የሚመጣው ማለት ነው። እንቅስቃሴ በደንብ የሚያደርጉ ሰዎች ፊዚካሊ ወይንም በአካላዊ እንቅስቃሴያቸው ጥሩ የሆነ ሰዎች፣ አመጋገባቸው ጥሩ የሆነ ሰዎች የካልሽየም ምንጭ የሆኑ ምግቦችን በአግባቡ ይመገቡ የነበሩ ሰዎች፣ የቫይታሚን ዲ ደግሞ በፀሐይ በደንብ ኤክስፖዠር ወይም ደግሞ ፀሐይ በደንብ ያገኙ የነበሩ ሰዎች ላይ አጥንታቸው በደንብ የመጠንከር ነገር ይኖራል። ነገር ግን እንቅስቃሴያቸው ሴደንታሪ የምንለው ወይም ደግሞ ብዙ አካላዊ እንቅስቃሴያቸው የሌለው ኑሮ የሚመሩ ሰዎች ላይ ደግሞ አጥንት መሳሳታቸው በጣም ከፍ ይላል። ስለዚህ እነሱ ላይ መሰበር ሊከሰት ይችላል ከመሳሳት ጋር ተያይዞ ማለት ነው። መልካም። ሌላው ከዚህ ከዳሌ መገጣጠሚያዎች ችግሮች ጋር በተለይ የዚህ የዳሌ አጥንት ጭንቅላት እያሉ ሲያነሱልን ነበር እና እሱ አካባቢ ላይ ያሉትን ነገሮች እንመልከት። እጢዎች ሲያነሱልን ነበረ። ቲቪም አጥንት ላይ ወይም መገጣጠሚያዎች አካባቢ ሊወጣ እንደሚችል ይነሳል። እነዚህ ነገሮችስ እንደው ችግር ያመጣሉ ወይ የሚለውን ነገር ማየት ጥሩ። አዎ፣ ያው እጢ ማንኛውም ቦታ ሊከሰት ይችላል። እንደ ሌላው የሰውነታችን ክፍል ዳሌ መገጣጠሚያ አካባቢ ያሉ አጥንቶችም ተጋላጭ ሊሆኑ ይችላሉ። ስለዚህ እነሱ በሚያጋጥሙበት ሰዓት በተለያየ እንደ እጢዋ ባህሪ የተለያየ ነገር ሊያስፈልገው ይችላል። ኢንፌክሽኖች ወይንም ደግሞ መመርቀዝ ከቲቪ ጋር ሊሆን ይችላል፣ ወይንም ደግሞ ከሌሎች ተህዋሲያን ጋር ተያይዞ የሚመጡ መመርቀዝ ኢንፌክሽኖች ይህንም ሊያጠቁ ይችላሉ ማለት ነው። የመጀመሪያው ሕክምና በተለይ አሁን ቲቪ ጋር የተያያዘ ከሆነ በረዘም ላለ ጊዜ በሚሰጥ መድኃኒት መታከም፣ የአንታይ ቲቪ ወይም ደግሞ የቲቪ መድኃኒትን በመውሰድ መታከም ይኖርበታል። በአብዛኛው ጊዜ ግን እጢ በሚከሰትበት ሰዓት ኦፕሬሽን ነው የሚያስፈልገው። ሌሎች ኢንፌክሽኖች ደግሞ በባክቴሪያ የሚመጡ ኢንፌክሽኖች በሰርጀሪና መድኃኒት ሁለቱም ተቀላቅሎ ነው መውሰድ የሚያስፈልገው። እነዚህ ችግሮች ግን በደንብ በጊዜው ካልታከሙ ይቆይና የዳሌውን ስራ ያስተጓግለው መገጣጠሚያ መቀየር ሊያስፈልጋቸው ይችላል። መልካም። እንግዲህ እንደ ችግሮቹ ሁኔታ በችግሩ በደረሰበት ሰው ላይ ሊኖሩ የሚችሉ ምልክቶችን መገለጫዎችን እንመልከት። ቀደም ሲል የዳሌ አጥንት ስብራት ስንል ነበረ። ለምሳሌ እንደዚህ አይነት የደረሰበት ሰው በአጥንት መሳሳት ሊሆን ይችላል፣ በሌላም ምክንያት ምን አይነት ምልክት ሊኖሩ ይችላል? ስብራት በተመሳሳይ ምልክቶች ነው ያሉት በአብዛኛው። ዋናውና የምናስተውለው ነገር ህመም ነው። ህመምና ያን የተሰበረውን የአካል ክፍል ወይም እንዳለ መገጣጠሚያ ማንቀሳቀስ አለመቻል፣ ተነስቶ መራመድ አለመቻል እና ከትዕዛዝ ውጭ መሆን ሊያስከስት ይችላል። ይሄ የስብራት ምልክት ነው። ከዛ በተረፈ ደግሞ እግር ሊያጠር ይችላል። የተሰበረው ክፍል ጡንቻዎች ስለሚጎትቱት አጠር ይላል። እንደዚህ ኖርማሊ ስንተኛ እንደዚህ እግራችን ቀጥ ብሎ ነው የሚተኛው። የተሰበረው ፓርት ግን እንደዚህ ሊተኛ ይችላል፣ መቆጣጠር ስለማይችሉ ማለት ነው። እነዚህ ምልክቶች ሊሆኑ ይችላሉ።
ከዛ በተረፈ ደግሞ ለሌሎች ችግሮች ደግሞ በጣም ሰፊ ምልክቶች አሉ። በአብዛኛው ግን ህመም ችግሩ ሲጀምር በህመም ነው የሚጀምረው። ሰው ህመሙ ደግሞ እዚህ ዳለችን ፊት ለፊት ጋር ሊጀምር ይችላል። ያ ህመም ስሜት ወደ ጭናችን ወይንም ጉልበት ላይ ደግሞ ሊሰማ ይችላል። ስሜቱ ህመሙ መጀመሪያ በትንሽ ይጀምርና እየባሰ በጊዜ ሂደት መንቀሳቀስን ከእግር ወደ ድጋፍ፣ ከድጋፍ ወደ ክራንች፣ ከክራንች ወደ ዊልቸር፣ ከዛ በደግሞ መንቀሳቀስን ጭራሽ ማይችሉበት ሁኔታ ሊያደርስ ይችላል ማለት ነው። መልካም። አሁንም ሌላ ጥያቄ ያሉ መስመር ላይ እናስተናግድ። ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። እንዴት ዋሉ? እግዚአብሔር ይመስገን። ጸጋ ይባላለሁ ካሰላ። እሺ፣ ጥያቄውን መገጣጠሚያ ላይ ስለምትወያዩ ነው ዶክተርን ለመጠየቅ የፈለግኩት። እሺ፣ ይቀጥሉ። እሺ። እና እኔ መገጣጠሚያ ሁለቱም እግሬ እዚህ ታፋይ ላይ ወይም ሙዋሂት ይባላል ስለ በተለምዶ እና እዛ ላይ እንደ ውልቅ ይልብኛል ሁለቱም ግራና ቀኙ። እንደገና ዝቅ ብሎ ደግሞ ጉልበቴም ሁለቱን እዚህ በተለምዶ ሎሚውም ይባለው ወይም እቺ ክዳኗ ላይ እሷን ለብቻ ይወልቅብኛል። እና ሌላው ደግሞ የኩላሊት ኬዝ አለብኝ። በዚህ ያዚ ሆን በኢየሱስ ወደዛ ይሄን ሊያመጣብኝ ይሆን ብዬ እንደው ግራ ስለገባኝ ነው ወደናንተ ደወልኩ። እሺ እሺ። ተጨማሪ ጥያቄ የለም፣ እናሰናብታቸው። እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉ። የእሳቸውን ጥያቄ እዚሁ ላይ ማየት ጥሩ ይመስለኛል። የምልክቶች ጉዳይ የተነሳ ስለነበረ እና አሁን እሳቸውም ወደኋላ ላይ ያነሱት ከሌላ የጤና ችግር ጋር ያለውን ተዛምዶ አብረን ማየት ስለምንችል ብዬ ነው። እንግዲህ የእሳቸው ህመም ስሜት ፊት ለፊት ዳለው አካባቢ እና የጭናቸው አካባቢ እና ጉልበታቸውም ላይ እንዳለ ስሜት ነው የሚነግሩ። በኋላም እንደነገሩን የኩላሊት ታካሚ እንደሆኑ የነገሩ። ቀደም ሲል እንዳነሳ ነውም የዚህ ችግር መንስኤው አንዱ ለህክምና የሚሰጡ መድኃኒቶች ናቸው። የኩላሊት ታካሚዎች በራሱ የኩላሊት ችግር ከእሱ ጋር ተያይዞ የሚመጣ የዳሌ ችግር ሊኖር ይችላል። ከዛ በተረፈ ደግሞ ለኩላሊት ህክምና የሚሰጡ መድኃኒቶች የዳሌ መበስበስን ወይም ሌሎች ተመሳሳይ ችግሮችን ሊያስከስት ይችላል እና እሳቸው እንደሚሉት ይሄ ያላቸው ችግር ከዳሌና ከጉልበታቸው ጋር የተያያዘ ይመስላል። ዳሌውን እንግዲህ በተለያየ ሁኔታ ሊጠቃ ይችላል፣ ከእሳቸው ካላቸው የጤና ችግር ጋር በተነሳ ማለት ነው። ስለዚህ ምናልባት የዳሌ ጭንቅላት መበስበስ ሊኖራቸው ይችላል። ያው ህክምና ቦታ ሂደው መጀመሪያ አስፈላጊው ጥያቄና ምርመራ፣ በተለይ ደግሞ ራጭ ወይም ደግሞ በጣም የባሰ ደረጃ የደረሰ የመገጣጠሚያ ችግር ካልሆነ ተሎ እንዲታይ ኤምአርአይም ሊያስፈልጋቸው ይችላል ማለት ነው። እና ታይተው በአግባቡ ህክምና ሊያገኙ ይችላል። መልካም። ሌላ ጥያቄ አሁንም መስመር ላይ ያሉን እናስተናግድ። ሄሎ፣ ጤና ይስጥልን። ሄሎ ሄሎ፣ ጤና ይስጥልን። ናብረስን መታወቅ እንችል ይሆን? እሺ፣ ሩቅያ ባል። እሺ፣ ጥያቄ ሀሳቦትን ማቅረብ ይቻላል ከዳሌ መገጣጠሚያ ጋር በተያያዘ። እሺ። እንትን ነበር ወገቤ ላይ ነበረ፣ ወፍራም ቂጤ አካባቢ ነበረ የሚያመኝ ማለት ነው። እና እያለ እያለ ወደ ጉልበቴ፣ ከጉልበቴ ደግሞ ታች አንገት ላይ ነው። እና ዳገት ምናምን ራሱ ከወጣ በቃ ይሄ ወፍራም ቂጤ ላይ ያለው ከእንትን በቃ ድክም ነው የሚለው ቶሎ ማለት ነው። ትንሽ ዳገት ከሄድኩኝ አንገቱ ላይ እዚሁ ጉልበቴ ላይ ምናምን ብዙ ጊዜ ያመኛልና እንደው ይሄ ነው የሚባል ችግር የጉልበቴ ውሃለው ምናምን ነው የሚሉት፣ ግን ብዙ ጊዜ ተገልጦ አይነገረኝም ችግሩ ማለት ነው። እና እንደ ስለዚህ ያለውን ነገር ቢያስረዱ ብዬ ነው። እሺ፣ ተጨማሪ የሚጠይቅ ነገር ያለ የለም? እሺ፣ እናመሰግናለን ጠያቂያችን። ጥያቄው ተደምጧል፣ ምላሽ ይሰጥበታል። ይከታተሉ። መልካም። የሳቸውንም እዚሁ ላይ ማየት ጥሩ ይመስለኛል። እሺ።
ሶ ከኛ ጋር እንግዲህ ስፔሻሊቲዎችን ካለመለየት አንዳንድ ነገሮች የኦቨርላፕ የማድረግ ወይንም ደግሞ እንደዚህ የመደራረብ ነገር እናስተውላለንና ሶ የወገብ ችግር የአጥንት ሐኪም ሊያክም ይችላል ግን በእኛ ሀገር በጣም የተለመደው የኒውሮሰርጅን ሐኪሞች ነው የሚያክሙት ግን እሳቸው የሚሉት ችግር ምንድነው ከወገብ ጋር የተያዘ ነገር ነው ይመስለው ሶ የወገብ ጋር በተያዘ ነርቭ ሊጎዳ ይችላል ከወገብ የሚነሱ ነርቮች የዛ ስሜት ሊሆን ይችላል ጉልበታቸውን እንት የሚለውና የኒውሮሰርጀሪ ሐኪም ጋህደው ቢታዩ ተሻለ ይሆናል ማለት ነው። እንደው ምናልባት አንድ ሁለት ያነሷቸው ነገሮች ትንሽ ግልጽ ቢሆኑ ጥሩ ስለሚሆን ብናየው ጥሩ ነው ያስባለሁ። እዚህ መቀመጫ አካባቢ ላይ ስሜት እንዳለ ዳገት ሲወጡ እንደሚሰማቸው ይናገራሉ። እንደው ይሄንን ትንሽ ግልጽ ማድረግ ጥሩ ስለመሰለኝ ሰው መቀመጫ አካባቢ የተለያዩ ችግሮች ህመም ሊያስከትሉ ይችላሉ። አንደኛው ችግር ጭራጥንት እምንላት ከእሷ ጋር ካለ ችግር ጋር ሊያያዝ ይችላል። ሌሎች ችግሮችም ሊያመጡ ይችላሉ። እንደን ሄ ዳገት ሲወጣ ያመኛል የሚሉት በሁለት ምክንያት በሳቸው ጋር ሊከሰት ይችላል። አንደኛው የሎሚያቸው ከፍትጃው ጋር በተለይ ደግሞ ዳገት ሲወጣና ሲኖርድ ሎሚው ከጀርባ ካለው አጥንት ጋር መፋተግ ነገር ይኖረዋልና እሱ ህመም ሊያመጣና እንትልል ይችላል። ከዛ በተረፈ ደግሞ ከወገብ ጋር በተያያዘ የጉልበታችን የሚሸከመው የሚያንቀሳቀሰው ጡንቻ መዛል ወይንም መስነፍ ሊከሰትበትና ይሄ ነገር ሊከሰት ይችላል ማለት ነው። መልካም። ቀደም ሲል ያው ብዙ ምልክቶችን በደንብ እየነገሩን ነበር። በተለይ ይሄ ከቀደም ሲል ከነገሩን የዚህ ሄዳል አጥንት ወይም ጭንቅላት መበስበስ ጋር ብግነት ጋርና የመሳሰሉት ጋር የተያዙት እንደው ባጭር ጊዜ ነው ምልክት የሚታየው ወይስ ዘግይቶ ነው የሚመጣው? እንዴው ያመጣጡ ሁኔታስ በምን ያህል ጊዜ ነው ምልክቶቹ እየታዩ ሊመጡ የሚችሉት የሚለውን እንመልከተው እስኪ። ሶ ከእጢ ጋር የተያዘ ሲሆን ተሎ ነው፣ ባጭር ጊዜ ውስጥ ነው፣ በሳምንታትና በወራት የሚታይ ነው የሚሆነው። ከዳሌ ጭንቅላት እቺ ከጭንቅላት መበስበስ ጋር ተያይዞ የሚመጣው ሲጀምር ቀስ ያለ በትንሽ ህመም ነው የሚጀምረው። ጊዜ እየሄደ ሲመጣ ነው እየባሰ የሚመጣው ማለት ነው። እና እሱ ብዙ ጊዜ እንግዲህ ያለው እንትን ምንድነው ራጅ ሲነሱ ራጅ ላይ ምንም ችግር ላይ ይታይ ይችላል። በተለይ ይሄ መበስበስ ምንለው ከአንድ እስከ አምስት ደረጃዎች አሉት። የመጀመሪያው ደረጃ የላይ ሲሆን ምንም አይነት የራጅ ላይ ምልክት ላይ ያሳይ ይችላልና በህመሙ ረዘም ያለ ጊዜ ሊሰቃዩ ይችላሉ፣ ሳይታወቅ ችግራቸው ማለት ነው። ዘን በወራትና ወራት ያለፈ በመጠ ቁጥር ግን እየባሰ ይመጣና ሁለተኛ ሶስተኛ ስቴጅ ሲደርስ ወይም ደረጃ ሲደርስ ሊታወቅ ይችላል። ያ ግን ከመድረሱ በፊት ተጋላጭ ያላቸው ታካሚዎች ላይ በተለይ ኤምአርአይ ቢታይ አንደኛው ደረጃም ላይ ገና ያለ ምልክት ሊያሳይ ይችላል። ለምሳሌ የትኞቹ አይነት ሰዎች ናቸው በጣም ተጋላጭ ብለን ልናልችን ናቸው የምንችለው? ሶ ለምሳሌ ቅድም እንዳልኩት ስቴሮይድ የሚወስዱ የአስም ታካሚዎች፣ የኩላሊት ታካሚዎች፣ ካንሰር ጋር ተያይዞ ደግሞ ኬሞቴራፒ የሚወስዱ ታካሚዎች፣ ከዛ በተረፈ ደግሞ በጣም የማጨስ የአልኮል መጠጥ ባህሪ ወይም ልምድምድ ያላቸው ሰዎች፣ የስኳር ታካሚዎች፣ ሌሎችም ትንሽ ከሌሎች ሰዎች በተለየ ተጋላጭነታቸው ከፍ ያለ ነው። ከዚህ በፊት ደግሞ ዳሌ አካባቢ አድርጋ የነበራቸው ሰዎች፣ ስብራት ሆነ ሊሆን ይችላል ወይም ወልቆ ወደ የተመለሰላቸው መገጣጠሚያው ሰዎች ሊሆኑ ይችላሉ። እነዚህ ተጋላጭነታቸው ከፍ ያሉ ሰዎች ናቸው እና እንደገና ከዛ በተረፈ ደግሞ ከመድማት ወይም ከመርጋት ከደም መርጋት ጋር የተያያዘ ችግር ያላቸው ሰዎችም ተጋላጭ ናቸው እና እነዚህ ሰዎች ላይ ኤምአርአይ እና አስፈላጊ ምርመራዎች በጊዜ ቢደረግ ሳይብስ ማወቅ ይቻላል። ስለዚህ ህመሙ ባይኖርም ይሄንን ማድረግ ጠቃሚ ነው ለነሱ ማለት ይቻላል። ህመሙ ሳይኖር እንኳን ማድረግ ስክሪኒንግ የምንለው ያን ያክል አስፈላጊ ላይሆን ይችላል። ነገር ግን ህመም በሚጀምርባቸው ሰዓት አዎ፣ ገና አንደኛ ሁለተኛ ደረጃ ባለበት ሰዓት ወደ ሶስትና ከዛ በላይ ሳይሄድ ቢታወቅ መገጣጠሚያ መቀየር ሳይደርስ ሌሎች የሚደረጉ ቀዶ ህክምናዎችና ሌሎች መድኃኒቶች አሉ እንዳይብስ መከላከል የምንችልባቸው መንገዶች ማለት ነው። መልካም። አሁንም ሌላ ጠያቂ እናስተናግድ። ሄሎ፣ ጤና ይስጥልን። አቤት። አብሮ ይስጥልን። እንዴት ዋሉ? የታ አባረ ዳናነን ዳናኖት ዳናነን ይመስገን። እሺ፣
ወንድሙ ለላጎ ይባላል ካድያ ዞን ከባደዋቸው ወረዳ። እሺ። ዛሬ ስድስት ዓመት አካባቢ ነው ትንሽ በጥይት የሆነ ወገብ መመታት ትንሽ ጉዳት ደረሰብኝ። ድምጽ ጥራት ይጎለዋል። እስቲ ቦታ እየተንቀሳቀሱ እንደገና ይነግሩናል? እሺ እሺ። ካድ የሆነ ጥይት የጥይት ምት ወገብ ላይ ደርሶኝ ዳሌ ላይ ደርሶኝ ትንሽ በመሃል መገጣጠሚያ አካባቢ ላይ የሆነ የመሰማት ሂደትም አለኝ። ከዛ የተነሳ አንዳንድ መቀመጥ መነሳት ላይም አንዳንድ ይሰማኛል። ትንሽ ዳገት ቁልቁላት እግር በመውረድ በማንሳትም የሆነ የሚሰማኝ መሞት አለ። ስለዚህ ዶክተርን ለመጠየቅ ፈልጌ። ተጨማሪ ሀሳቦች ሊነግሩን ይችላሉ? ምናልባት መቼ እንደጀመረ እንዴት እንደነበረ እና የህመም ስሜቱም የት ላይ እንደሆነ በደንብ ቢያብራሩ። አማል እዚህ ዳሌ አካባቢ ላይ ነው ጉዳት ደረሰብኝ። ፊት ለፊት ነው? ከጎን ነው? ከኋላ ነው? ከኋላ መሀል ላይ ነው። መሀል ላይ ነው። ትንሽ ዳምስር አካባቢ ዳምስሮች ነው ያኔ የተመታሁት። ከዛ በኋላ ከታከምኩ በኋላ መዳን ይገኝ ነበር። በምንድን ነው የታከሙት? በሆስፒታል ነው የታከምኩት። ኦፕሬሽን ተደርጎ ነው ወይንስ እንዲህ ሆኖ ነው? ያለ ኦፕሬሽንም እንዲህ እንትን የታከምኩት። ስብራት ነበረው ተባለ ወይስ? ስብራትም አልነበረም። ያኔ ግን ከወገብ በታች ትንሽ እንደ ሽባ አደረገኝ። እሺ። ወገብ በታች ያኔ እንደ ሽባ አድርጎኝ ነበር። በኋላ ከሕክምና በኋላ ዳናውን በኋላ ግን አንዳንዴ እየተነሳ የህመም ስሜቶች እንትን አሉ። እናሰናብታቸው። በቂ መረጃ አግኝተናል። እናመሰግናለን። ጠያቂያችን ጥያቄው ተሰምቷል፣ ምላሽ ይሰጥበታል። ይከታተሉን። መልካም። የሳቸው ጥያቄ እዚሁ ላይ ማየት ጥሩ ይመስለኛል። የሳቸውም እንግዲህ ከኒውሮ ሰርጀሪ ችግር ጋር የተያያዘ ነው። አጥንት ሕክምና ስንል በተለይ ደግሞ ይሄ ዳሌ ስንል የሚያካትታቸው ፓርቶች ይሄ ከወገብ በላይ ያለው ሉምባር የምንለው ሪጅን የአከርካሪ ፓርት እሱን አያካትትም። አሁን እሳቸው የሚነግሩኝ እዛ ጋር የተጠቁ ነው የሚመስለው። እና ይሄ ሳክረም የምንለው ይሄ የዳሌ ገንዳው እና ከሱ በታች ያሉትን ነው የምናወራው። እና የእሳቸው ችግር ከላይ ያለ እና ያ ደግሞ ከነርቭ ጋር የተያያዘ ችግሮች እንደነበሯቸው ነው ያወሩ ማለት ነው። እና ኒውሮሰርጅን ወይም ደግሞ የስፓይን ስፔሻሊስት አከርካሪ ባለሙያ ከዛ ጋር ተያይዞ የቀዶ ሕክምና የሚሰሩ ባለሙያዎች አሉ። እነሱ ጋር የበለጠ የተሻለ ይሆናል ማለት ነው። ይሄ እንደዚህ አይነት ሀሳቦች ጥሩ። ቀደም ሲል አንድ ጥያቄያችንም እንደ ተቀራራቢነት ያለው ሀሳብ አንስተውልናል። ጥያቄያቸውን ያቆየ ነው ሆን ብለን ነው እና የእሳቸውን እንመልከተው። የመጀመሪያ ጥያቄያችን ማለት ነው እሳቸው ምንድን ነው ያሉት? አያይዞ ነው ያነሱ። እውነት ነው። የእሳቸው አደጋ ጋር ተያይዞ በጀርባቸው የልጃቸው የጀርባው ፓርት የቋጠረ ነገር፣ ደም የቋጠረ ነገር ከወር በኋላ እንዳዩ ነው የነገሩን። እሱ ከፍተኛ አደጋ በሚያጋጥምበት ሰዓት ይሄ ላይኛው ሰውነታችን ክፍል ቆዳችን እና ስር ያለው ፓርት ሊለያይ ይችላል። እሱ ተለያይቶ ይሄ በህክምናው ሞራሌ ላቫሌ እንለዋለን፣ የፈረንሳይኛ እንትን ነው። ቤዚካሊ ምን ማለት ነው? የላይኛው የቆዳው ፓርትና ላይኛው ታችኛው ሲለያይ ነው። እና በውስጡ የሚያገናኙት የደም ስር ንሽ የደም ስሮች ሊኖሩ ይችላሉ። እነሱ ይደሙና እንደዚህ የማበጥ ነገር ሊያመጣ ይችላል። እንደዚህ አይነት ምልክት ነው የነገሩን። ሰው ሲቀዳ ደም ነገር ይወጣዋል። ሲከፈት ግን በትክክል የትኛው የት ቦታ ላይ እንዳለ ተገኝቶ ካልተከፈተ ምንም ነገር ላይገኝ ይችላል። እና እሱ ነው እነዚህ ነገሮች ከፍተኛ አደጋ በሚኖሩበት ሰዓት የተለመዱ ችግሮች ናቸው። እና ህመም እስከሌለው ድረስ ብዙ የሚያሳስብ ነገር አይደለም። ህመም ካለ ወይም ደግሞ ኢንፌክሽን ከፈጠረ ግን የዛኔ ነው በደንብ ተከፍቶ ኦፕሬሽን ተደርጎ መታጠብና መጠረግ ሊያስፈልገው ይችላል። ህመም እስከሌለው ድረስ ግን ብዙ የሚያሳስብ አይደለም። በጊዜ ሂደት ሰውነታችን ራሱ አብዞርብ ወይም ደግሞ ሊመጣውና ሊጠፋ ይችላል ማለት ነው። መልካም፣ ጥሩ። አሁንም ሌላ ጥያቄ አሉን፣ እናስተናግድ። ሄሎ፣ ጤና ይስጥልን። ጤና ይስጥልን። እንዴት ዋሉ? እግዚአብሔር ይመስገን። እስኪ ጥያቄ ሀሳቡን እንስማ፣ በተለይ ከዳሌ መገጣጠሚያ ጋር በተያያዘ ያለሁትን። እሺ። እኔ ህመም ያለኝ በዳሌ በቀኝ ዳሌን እና ወገብን የሚያገናኘው ክፍል ላይ ነው እና
ይሄ አጥንቱ ቀጭን ነው ታብያለሁ በቀኝ በኩል ያለው እና ያ አጥንት አንዳንዴ ሲያመኝ ወገቤን ድረስ ያመኛል ወደዚህ ወደ ማህፀን ይመጣል በርግጥ ሐኪምም ታይቻለሁ ያለኝ ውጤት ግን ያ አጥንት መቅጠን ነው ያን ህመም ያመጣብሽ ወገደ ወገቤም ይመጣል ህመሙ እና ምንድነው ችግሩና መፍትሄውን ለመጠየቅ ነው እድሜዎት ይነግሩ እድሜ 34 እሺ እናመሰግናለን ጥያቄው ተሰምቷል ምላሽ ሰጥበታል ይከታተሉ ጥሩ እዚሁ ላይ ማየት ጥሩ ማለት እሺ ቀድም ካልናቸው በተፈጥሮ ሊሆን ይችላል ወይንም ደግሞ በእድገት ሂደት ላይ የተለያዩ ችግሮች በሚያጋጥሙበት ሰዓት መገጣጠሚያውን ወይንም አጥንቱን እንስሳቸው እንዳሉት የመሰለል ነገር ወይንም ደግሞ የመቅጠን ነገር አጥንቱን ደግሞ በአግባቡ እድገቱን እንዳያካሄድ ሊጎዳው ይችላል ማለት ነውና ያ እንግዲህ አጥንታች አጥንቴ ከግራው ይልቅ የሳሳን ወይንም ያነሰ ነው በመጠኑ ማለት ነው ይሄ የቀጠነ ነው አጥንቱ ነው የሚሉት እንግዲህ እሱ በተለያየ ምክንያት ሊመጣ ይችላል ሶስ እሱ በሚቀጥንበት ሰዓት ይሄኛውና ይሄ በቀይ በኩል ያለውና በግራ በኩል ያለው ያጥንታቸው እንትን ልዩነት ይፈጥራል ያ ልዩነት በሚኖርበት ሰዓት ምንድነው የሚሆነው እንደዛኛው ግራቸው ይሄኛው ግራቸው ጫናውን በደንብ መሸከም አይችልም ማለት ነው ሰውነታቸውን ጫናና ያለ እድሜው የመበላትና በግነት ምን ለውን ነገር 30 እና 40 ባሉበት እድሜ ላይ ሊያስከትል ይችላል ማለት ነውና ከዛ በተረፈ ደግሞ ጡንቻ ይሄ ሲሳሳ አጥንቱ ብቻ ሳይሆን ዙሪያውም ያሉ ጡንቻዎች የመሰለል ነገር ሊኖር ይችላልና መስነፍ ነገር ሊኖር ይችላልና መገጣጠሚያ ያለ አካባቢ ያሉ ጡንቻዎች በሰነፉ ቁጥር ደግሞ ጫናው የሚሆነው መገጣጠሚያ ላይ ነው ስለዚህ ያ ችግር መገጣጠሚያው ላይ ይሆናል አንድ መገጣጠሚያ ዳሊ ደሞ መገጣጠሚያው ላይ ችግር ሲኖር ያ ችግር ጉልበትንም ሊያጠቃ ይችላል ከጉልበት በላይ ደሞ ከዳሊው በላይ ደግሞ ወገባቸውንም ሊያጠቃ ይችላል ማለት ነውና እንደ ህመም ደረጃው እና እንደ ግራቸው ቁመትና እንትን ህክምናው ይለያያል በጣም እየባሰ ሲመጣ ግን ዘለቄታዊ መፍትሄ የሚሆነው መገጣጠሚያቸው መቀየር ሊሆን ይችላል ጥሩ ስለ ህክምናዎቹ እናንሳስኪ የዳሊ አጥንት ስብራት በሚያጋጥም ጊዜ ምን ህክምናዎች ሊደረጉ ይችላሉ ማለት እንደ ስብራቱ መጠን አይነት ሚሊያይ ሊሆን ከቻለ እናየዋለን ከዛ ፊት ግን አንድ ጥያቄ እናስተናግድ ሄሎ ተናስተልን ሄሎ አቤት ተናስተልኝ እንዴት ዋሉ አብሮስተልን እስኪ ጥያቄ ሐሳቦን እንስማ ትንሽ ዳሊ አጥንት እንኳን አይመስለኝም እኔ ትንሽ ከመቀመጫው ከፍ ብሎ ትጋው ትንሽ ትጋው አካባቢ የሆነ መጠጠት ምናምን ትንሽ ይሰማኛል እና ስንቀሳቀስ በእርግጥ ይተወኛል ስንቀሳቀስበት ይተወኛል ግን ትንሽ ከዛሬ አንድ ወር ምናምን በፊት ትንሽ የኩላሊት ኢንፌክሽን ነው ተብሎ እንትን ውስጥ ሽንት ውስጥ ደማለ ተብሎ በዛ አንቲባዮቲክ ተሰጥቶኝ ነበር አንቲባዮቲክን ጨርሼ ደግሞ እንትን ካልኩ በኋላ ትንሽ እዚህ ጋር ከዳሌው ስጋ ከኋላ በኩል መቀመጫው በኋላ ትንደገር ይጠዘዘኛል እንቀሳቀስበት ግን ይተወኛል በፊት ከዛሬ 10 ዓመት ምናምን በፊት ትንሽ ወገቤ ላይ የሆነች ከባድ እቃ ውስጥ እንትን ብዬ አንስቼ እዚህ ጋር ትንሽ ተጎድቶ ነበር እና እንደው በባህል ምናምን ትንሽ የሆነች ታሸውና ትቶኝ ነበር ግን አሁን በጣም እንትን እያለኝ ምንድን ነው ይሄ አሁን በዚህ ከዳሌው ስጋ ከመቀመጫው አካባቢ ስጋው ይጠዘዘኛል በቃ እንደ ሲሄድ ግን ስንቀሳቀስበት ስቀመጥ ነው በቃ በጣም ከምቼ ስነሳ ያመኛል ይከሳከሰበት ነው ይተወኛል የህመም ስሜቱ በሚቀመጡ ሰዓት መቀመጫው ስር ላይ ነው የሚሰማው አው መቀመጫው ስጋው አለ አይደል መቀመጫው አው መሃል ላይ ማለት ነው አው መሃል ላይ ትንሽ አው መሃል ላይ በቃ ትንሽ ዛው ኤሪያ ግን ሲሄድበት ይተወኛል ቀስ ብዬ ቁጭ ብዬ ረጅም ጊዜ ቁጭ ካልኩ በኋላ ልክ መንቀሳቀስ ጀመር ያመኝና ግን እርምጃዬን ሳፋጥነው እንትን ስል ይተውኛል እሺ እናመሰግናለን ጥያቄው ተሰምቷል ምላሽ ሰጥበታል ይከታተሉ ጥሩ የሳቸው እናስቀድም መሰለኝ አይደል ሳቀድም በትንሹ አንስተናት ነበር ይሄ ዳሌ ማን ያከርካሪ ታችኛው የጭራ አጥንት ምንላት ከስር ያለችው አጥንት በተለያየ አጋጣሚ ጉዳት ሊያጋጥም ይችላል አሁን ሳቸው ቀደም እንደነገሩን ትንሽ የመጎዳት ነገር እንደነበራቸው ነው
ብዙ ጊዜ ግን የምናየው ሰዎች በመቀመጫቸው በሚወድቁበት ሰዓት እሷ ትጎዳና ከጊዜ ሄደት በኋላ ህመም ሊያመጣ ይችላል፣ ወዲያውኑም ህመም ሊያስከትል ይችላል ማለት ነው። እና በምንቀመጥበት ሰዓት እቺ ታችኛው አጭራ ወንበሩ መቀመጫው ላይ ቁጭ ነው የምትለው፣ ንክኪ ይኖራታል። እና ያ ንክኪ በሚኖር ሰዓት ነው ህመም የሚኖረው። ሰው ተነስተው መራመድ ሲጀምሩ ህመም አይኖረኝ የሚሉት ለዛ ነው። ስለዚህ የእሱን የህመም መንስኤ በትክክል እሱ መሆኑ ከተረጋገጠ ከታዩ በኋላ መፍትሄው ወደ መፍትሄው ስነድ ያቺን መቀመጫው ላይ ንክኪ እንዳይኖራት ማድረግ ነው። አንደኛው እንትን በምንቀመጥበት ሰዓት እንደዚህ ጎንበስ ብሎ መቀመጥ ሊሆን ይችላል። ሌላኛው ደግሞ ለኪንታሮት የምንሰጠው ፍራሽ ነገር አለች እና ከኋላዋ ክፍቱና ከፊቱ መቀመጫው ፍራሽ ያለው አለ እና ሄሞሮይድ ኩሽን እንላታለን። እሷ መቀመጫ የኋላዋ ክፍት የሆነ የመቀመጫ ትራስ ነገር በደንብ ትረዳለች። ከዛ በተረፈ መድኃኒቶች መውሰድ ሊያስፈልግ ይችላል። እንደዚህ ተደርጎ አንድ ወር ሁለት ወር ከታየ በኋላ ህመሙ የሚቀጥል ከሆነ ተጨማሪ ምርመራ ተደርጎ ወደ ሌሎች መፍትሄዎች ሊኬድ ይችላል ማለት ነው። መልካም። ምናልባት የህክምናውን ጉዳይ ከጽሁፍ መልእክት በኋላ ተመልሰን ብንመለከተው የሚሻል ይመስለኛል። እኛም ትንሽ ፋታ እንውሰድ። ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። የዳሌ መገጣጠሚያ ችግሮችና መንስያቸው እንዲሁም መፍትያቸውን እያየን የምንገኘው ከዚሁ ጋር በተገናኘ የጽሁፍ መልእክት አዘጋጅተናል። እሱ እንድትከታተሉ እንጋብዛለን። ተመልሰን ስንገናኝ የህክምና አማራጮችን የዳሌ አጥንት ወይም የዳሌ መገጣጠሚያ ቅየራንም በሚገባ የምንመለከት ይሆናል። አብራችሁ ነው። Thank you.
ጠፍጥፎ ሀገር የገነባ ጠፉን መሬት አርሶ ገማምሶ ቸርነቱን ተላብሶ ያለውን ለግሶ የተራበውን ያጎረሰ አጭዶ ሰብስቦ አንዱ ለአንዱ ደቦ ወጥቶ ተረዳርቶ ገበታውን ሞልቶ በልገሳ ሰጥቶ የጋራ ልፋቱን ትሩፋት ተቃምሶ ተቋድሶ ከጎተራው አጉድሎ ክፉን ዘመን ያሻገረ ለዚህ ታላቅ ባለውለታ የሀገር አለኝታ የተሻለ የባንክ አገልግሎት ይገባዋል። ለመጀመሪያ ጊዜ የኦሮሚያ ህብረት ስራ ባንክ የአርሶ አደር የቁጠባ ሂሳብ በስራ ላይ አውሏል። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ ቆመ። የአገር ሉዓላዊነት መገለጫዎች ብዙ ሲሆኑ ምርጫን ማከናወን ከብዙዎች መገለጫዎች አንዱ ነው። ዜጎች የነገ ህይወታቸውን የሚወስኑበት ዋነኛ መንገድ ምርጫ ነው። ከምርጫ ውጪ ዜጎች በአገራቸው ላይ የሚፈልጉትን አሰራርና ፖሊሲ እንዲተገበር የሚያደርጉበት፣ የሚጠይቁበትና የሚገፉበት ድል ጠባብ ነው። ያለ ምርጫ ሰላማዊ የስልጣን ሽግግር እንዲሁም ለህዝብ ተጠያቂ የሆነ መንግስት መፍጠር መቻሉን እርግጠኛ መሆን አንችልም። የሀገር መንግስትን ቀጣይነት ለማረጋገጥ የተደራጀ አስተዳደር ለመፍጠርና የምንመኛትን ሀገር መገንባት የሚቻለው በምርጫ ነው። የዲሞክራሲ ስርዓት ግንባታ ሙከራ አንድ ብሎ ምርጫን ከማድረግና በምርጫ ከመሳተፍ ይጀምራል። ዜጎችም በሀገራቸው ውስጥ የሚኖራቸው ሚና ዋጋ የሚኖረው ምርጫ ሲኖር ነው። በምርጫ ብቻ። ተመልካቾች ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቶ ዝግጅታችን እንደቀጠለ ነው። በስልክ መስመራችን ላይ ተሳታፊ ያሉን የመጨረሻ ስልክ እናስተናግዳለን። ሄሎ። ጤና ይስጥልኝ። እንዴት ዋሉ? እግዚአብሔር ይመስገን። እስኪ እርሶ የመጨረሻ ጥያቄ ነው እንስማው። አባይነሽ ይባላለሁ። ተሳባዱ አዲስ አበባ። እሺ አባይነሽ ይቀጥሉ እስኪ። እኔ ወገቤን ስለሚያመኝ ነው አሁን ስለሰማሁኝ ነው። ወገቤን ይሄንን እቺ ጅራ ምንድነው ጭራት የምትመስለው የተባለችው እሷ ጋር ታመኛል እሱ ጋር ያመኛል። አንድ ጊዜ ወልጄ 93 ላይ ወድቄ ነበረ በቂጤ ማለት ነው። እቺ ጭራ የምትመስለው ወረደችና ፊንጢጣዬን ዘጋች። ወገሻ ነው የመለሳት። አሁን ከዛ ወዲህ አሁን እየቆየ እያመመኝ መጣ እና እግሬ ሲሄድ ይዝላል በቃ ይሞታል። እና ከጫማ ውስጥ በቃ የኔ እስከማይመስል ድረስ ይቀራል። ስተኛም እግሬን ትዘረጋ በቃ ይሄ እንደ የስር እንደ ስር መኮራመት ይሆንና በቃ ልሞት ይደርሳለሁ። እንደዛ ያለ ስቃይ እንትን እያለ ስለደረሰብኝ ነው። እሺ። እና ታፋዬን ይሄ ግራ ታፋዬን በቃ ይበላኛል። ልክ እንደተደበደበ ይመስላል። በቃ ተቀምጬ ሽንት ቤት ተቀምጬ ለመነሳት እግሬን ይሄን ሁለቱን እግሬን ይዤ ነው በቃ የምነሳው። እሺ። ተጀመር ጥያቄ ለምናሰናብት እናመሰግናለን። ወይዘሮ አባይነሽ ጥያቄው ተሰምቷል፣ ምላሽ ይሰጥበታል፣ ይከታተሉ ነው። መልካም። ቀደም ሲል ይሄንን አስመልክተው ለአንድ ጥያቄያችን የመለሱት ምላሽ አለ። የእሳቸው ለየት የሚያደርገው ነገር ካለና ለእሳቸው የሚመክሯቸው ነገር ካለ እስቲ። የእሳቸው ከጭራ በተጨማሪ ላይኛውንም የአከርካሪ ክፍል ያጠቃ ችግር ይመስላል። ምክንያቱም ታፋቸው አካባቢ የማቃጠል ስሜት እንዳላቸው እና ሌሎች ተጓዳኝ ነገሮች እንዳሏቸው ነው የሚነግሩን እና ስለዚህ ያው ሕክምና ቦታ ሄደው መታየት ይኖርባቸዋል እና የጭራዋ ብቻ ችግር አይደለም የሚነግሩን ነገር ማለት ነው። መልካም። ቀደም ሲል ስለ ህክምና እንድናነሳ ሀሳብ ነበረን። እንደው የዳሌ መገጣጠሚያዎች አካባቢ ችግሮች ሲኖሩ በምን ሁኔታ ነው የሚታከሙት? የህክምና አማራጮቹን እናያቸው መጀመሪያ። ያው እንደ የችግሩ ሁኔታ ሊሆን ይችላል። የህክምና አማራጮቹ ያው ያለ ቀዶ ህክምናና በቀዶ ህክምና የሚታከሙ ሊሆኑ ይችላሉ።
ከስብራት ውጭ አብዛኞቹ የመገጣጠሚያ የዳሌ መገጣጠሚያ ችግር መጀመሪያ በሚከሰቱበት ሰዓት በአብዛኛው ያለ ቀዶ ህክምና ነው መጀመሪያ ህክምናው የሚጀመረው። መድኃኒት ሊሆን ይችላል፣ ፊዚዮቴራፒ ጡንቻ ማጠንከር ሊሆን ይችላል፣ የተለያዩ ህመሙን ለመቀነስ የሚደረጉ እንቅስቃሴዎች ሊሆን ይችላል፣ መርፌም ሊያስፈልግ ይችላል ለመወጋት። ከዛ በተረፈ ደግሞ ጫናውን ለመቀነስ ድጋፍ ምርኩዝ ሊሆን ይችላል ወይም ክራንች፣ እነዚህ ነገሮች ሊሆን ይችላሉ። እነዚህ ነገሮች ግን መፍትሄ አልሰጥ ካሉና የቀን ተቀንሮን አስቸጋሪ የሚያደርጉ ከሆነ ወደ ቀዶ ህክምና መፍትሄዎች ነው የሚሄደው። ቀዶ ህክምናዎቹ እስኪ እነሱን እናያቸዋለን። ከስብራት ብንጀምር፣ ምክንያቱም በጣም የተለመደው ችግር እሱ ሲሆን ስለሆነ አብዛኞቹን ሌሎች ቦታዎች በሚከሰቱበት ሰዓት ስብራቶች በቀዶ ህክምና ወይንም ያለ ቀዶ ህክምና በክትትል ሊታከሙ ይችላሉ። ግን እንዳልኩት ቅድም ውስብስብ አጥንት ስለሆነ ስብራት በሚከሰትበት ሰዓት ቶሎ ወደ ሐኪም ቤት ሄዶ ያለ ኦፕሬሽንም በኦፕሬሽንም ሊታከም ይችላል። አጥንቱ መያያዝ ከመጀመሩ በፊት ቶሎ ከተሄደ ህክምናውን በአግባቡ በጊዜው አግኝቶ መፍትሄ ሊገኝ ይችላል ማለት ነው። ሌላው እና በጣም በኮመን የምናየው ችግር የዳሌ አንገት አጥንት ስብራት የምንላት ነው። እዚህ ቦታ ስብራት በሚከሰትበት ሰዓት እንደ መንስኤውና የእድሜ ደረጃቸው የአጥንት ጥንካሬውም ህክምናው የተለያየ ነው የሚሆነው። የዳሌ አንገት የምንላት ችነች እዚህ ጋር በምትሰበርበት ሰዓት ወጣቶች ላይ ከፍተኛ አደጋን ተከትሎ ሲሆን፣ ወይንም ደግሞ እድሜያቸው ጠና ያሉ ሰዎች እቺ ስብራት ተከስታ ግን ቦታውን ያለቀቀች ስለሆነ ስብራቷ በቀዶ ህክምና እዛው እንዳለ ተያይዞ መዳን የሚችልበት ሁኔታ ነው ያለው ማለት ነው። ይሄ ግን ጊዜ የሚሰጥ ነገር አይደለም። ተሎ ተሂዶ ወደ ህክምና ቦታ መያያዝና መታከም ይኖርበታል በብረት ማለት ነው። እድሜያቸው ጠና ያሉ ሰዎች ይሄ በሚከሰትበት ሰዓትና ስብራቱ ተከስቶ ቦታውን ከለቀቀ በቀዶ ህክምና ነው መታከም የሚችለው። በወጌሻ ጊዜ ሊያባክኑ ይችላሉ እንጂ ምንም መፍትሄ የለውም። ምክንያቱም ይሄ መዳን አይችልም ጭራሽ እና በቀዶ ህክምና ነው የሚታከመው ማለት ነው። አጥንት መሳሳትን ተከስቶ ሲከሰት ይሄ ብንሰራው የመዳን እድሉ በጣም አናሳ ነው። ቢድን እንኳን አናሳ መሆኑ እድሉ ቢድን እንኳን የጭንቅላት መበስበስ እድሉ በጣም ከፍ ያለ ነው። ስለዚህ እድሜያቸው ከፍ ያሉ ሰዎች ላይ በመሬት እንቅስቃሴ ወይም ደግሞ አልጋ ላይ እንዲሁ ስብራት በሚከሰትበት ሰዓት ወደ ቀዶ ህክምና ነው የምንሄደው ማለት ነው። ቀዶ ህክምናው በሁለት ማየት እንችላለን። የሙሉ ዳሌ መገጣጠሚያ ቀየራ፣ ያ ማለት እቺ ጭንቅላቷንም ማቀፊያውንም ሲቀየር፣ ወይም ግማሽ መገጣጠሚያ ቀየራ ሊሆን ይችላል። ያ ማለት ደግሞ እቺ ጭንቅላቷን ብቻ ጭንቅላቷን እችን የምትተካ ነገር ሊሆን ይችላል ማለት ነው። ቀለል ካለው ብንጀምር ግማሽ መገጣጠሚያ ቀየራ የምንለው ግማሽ መገጣጠሚያ ቀየራ የሚያስፈልጋቸው ለእነማን ነው? እድሜያቸው ከፍ ላሉ። ከፍ ላሉ ስንል አሁን ደግሞ ቅድም እንግዲህ ከቶፍ 50-40 ብለናል። እድሜያቸው ጠና ያሉ ደግሞ በተለይ ደግሞ ከ70 በላይ ከ80 በላይ ሆነው እንቅስቃሴያቸው የተገደበ፣ ያ ማለት ቤት ለቤት እና ከቤት ወጥተው ብዙ ለየት ያለ እንቅስቃሴ የማያደርጉ ሰዎች ሲሆን ወደ ግማሽ መገጣጠሚያ ቀየራ እንሄዳለን ማለት ነው። ነገር ግን ኑሯቸውን ስቲል አክቲቭ ሆነው የተንቀሳቀሱ የሚመሩ ሰዎች ከቤታቸው ወጥተው ስራ እየሰሩ እንቅስቃሴን የሚያደርጉ ያለምንም ድጋፍ የሚንቀሳቀሱ ሌላ ተጓዳኝ የጤና ችግር የሌላቸው ሰዎች በሚሆንበት ሰዓት ሙሉ መገጣጠሚያ ቀየራ ያስፈልጋቸዋል። ምክንያቱም ይሄ ግማሹ በሚቀየርበት ሰዓት ፍትጊያው የሚሆን እዚህ ጭንቅላቷና አጥንት ጋር ነው የሚሆነው እና በጣም አክቲቭ ከሆኑና በጣም የሚንቀሳቀሱ ከሆነ በትንሽ ዓመታት ከሁለት እስከ አምስት ዓመት ባለው ጊዜ ውስጥ ይሄ በቀላሉ ሊበላ ይችላል። ያ ደግሞ ህመም ያመጣና መቀየር እንደገና ሊያስፈልገው ነው ማለት ነው። ነገር ግን እንደዚህ አክቲቭ የሆኑ ሰዎች ላይ ሙሉ መገጣጠሚያ ቀየራ ስናደርግ እቺ ጭንቅላቷ የተሰበረችው ትወጣለች። ከዛ ፌመር ቤዝ የሚሆን ነገር እንደዚህ ይገባል፣ ጭንቅላት ይገባባታል። እንደዚህ ዘን ይሄኛው ማቀፊያው ደግሞ በሳይዙ ተለክቶ ይዘጋጅና ተቀባይ ይኖረዋል። ስለዚህ አርቲፊሻል ነገር ለአርቲፊሻል ነገር ጋር ነው የሚሆነው ሙሉ መገጣጠሚያ ቀየራ በሚሆንበት ሰዓት። ይሄ በጥሩ ማቴሪያል በጥሩ ብራንድ ከተሰራ ቀሪ ዘመናቸውን በዚህ ሊኖሩ ይችላሉ ማለት ነው። እሱ ነው የሚለየው። የግማሽ መገጣጠሚያ ቀየራ በምንሰራበት ሰዓት ደግሞ የተለያዩ አይነቶች አሉት።
የሱ አይነቶቹ ምንድነው? ይሄ አንድ እንደዚህ የተያያዛለ እንደገና ደግሞ በዚህ በተለያየ መልኩ የሚሰራል። ይሄ በተለያየ መልኩ የሚሰራው ጥቅሙ ምንድነው? ቀደም እንዳልኩት ህመም ካመጣ ይሄ ጭንቅላቱ እቺ ብቻ ጭንቅላቷ ብቻ ወጥታ ማቀፊያውን መተቀይሮ ግማሹ ወደ ሙሉ መቀየር ይችላል። አንደኛው ደግሞ እሱ ነው። ሌላኛው ጥቅሙ ደግሞ ምንድነው? ይሄ ግማሹ ተለያይቶ በሚሰራበት ሰዓት ይሄ መቅኔ ውስጥ የሚገባው ይሄ ስቴም የምንለው ነገር የተለያየ ሳይዝ አለው። ከአንድ ጀምሮ እስከ 10 ምናምን ሊሆን ይችላል እንደ ብራንዱ አይነት ማለት ነውና ኤግዛክትሊ በሱ በሳይዝ በመቅኔው በታፋው አጥንት መጠን ያክል የራሱ ሳይዝ ይኖረዋል ማለት ነው። ይሄኛው ግን ምናየው ሁለት አይነት ነው ያለው። ናረው ምንለውና ሰፋ ያለ ስታንዳርድ ምንለው አለ። ጠበብና ሰፋ ያለ ጠበብና ሰፋ ያለ ይኖራልና እሱ ሁለት ነው ያለው። ያ ማለት እንግዲህ ስሞልና ላርጅ ልብስ ሳይዝ ለሁሉም ሰው ልበሱ እንደማለት ነው። ነገር ግን በወገብ ልክ መካከለኛ ቁመት ያለው ላይ ኤግዛክትሊ ላይ መች ይችላል ነው ሰዎች ላይ በትክክል ላይገጥም ይችላልና ህመም ሊያመጣ ይችላል ማለት ነው። ከሞላ ጎደል ይሄን ይመስላል እንትም ልዩነታቸው ማለት የመገጣጠሚያ ቅያራዎቹ ሲከናወኑ ማለት ነው። እንደው ከሄ መገጣጠሚያ ቅያራው ከተከናወነ በኋላ ጥንቃቄ የሚፈልግ ነገር ይኖር ይሆን? አዎ ጥንቃቄ የሚፈልግ ነገር ነው። አሁን ያወራነው ስለ ስብራት ነው። ሌሎች ችግሮች ግን ግማሽ መገጣጠሚያ አያክማቸውም። በአጠቃላይ ወደ ሙሉ መገጣጠሚያ ቅያራ ነው የሚኬለው። ብግነትም ብንለው የዳሌ ጭንቅላት መበስበስ ብንለው ወደዛ ነው የሚኬደው። ምናልባት አልፎ አልፎ አንዳንድ የሚከሰቱ እጢዎች በግማሽ መገጣጠሚያ ቅያራ ሊታከሙ ይችላሉ። ግን አብዛኞቹ የመገጣጠሚያ ችግሮች በሙሉ መገጣጠሚያ ቅያራ ነው የሚታከሙት እና ይሄ መገጣጠሚያ በሚቀየርበት ሰዓት መጀመሪያውኑ መጠንቀቅ የሚያስፈልገን ነገሮች ሊኖሩ ይችላሉ። ተጓዳኝ ችግሮቹን ለመከላከል ማለት ነው። ከነዚህ ውስጥ አንዱ ኢንፌክሽን ነው። ተጓዳኝ ችግር ሊከሰት የሚችለው ከተሰራ በኋላ። ስለዚህ ኢንፌክሽን ለመከላከል የተለያዩ ነገሮችን ማድረግ ይኖርብናል። አንደኛ የስኳር ታካሚ ከሆኑ፣ ሌላ የጥርስ ችግር ካላቸው፣ የሳምባ ኢንፌክሽን፣ የሽንት ኢንፌክሽን ወይም ሌላ ቦታ የተለያየ ቦታ ኢንፌክሽን ችግር ካላቸው ከመቀየሩ በፊት መገጣጠሚያው እሱ መታከምና ከኢንፌክሽኖች ነፃ መሆን አለባቸው። ከዚህ በፊት ቲቪ ታካሚ ከነበሩ ደግሞ ቲቪው ሙሉ በሙሉ መጥፋቱን ወይንም ደግሞ ጥሩ ሁኔታ ላይ መሆኑን ቼክ መደረግ ሊያስፈልገው ይችላል። ከዚህ በፊት ደግሞ ሌላ የመገጣጠሚያ ኢንፌክሽን ከቲቪ ውጭ ኢንፌክሽን ከነበራቸው እሱ ሙሉ በሙሉ ንጹህ መሆኑን እርግጠኛ መሆኑና አክቲቭ የሆነ ወይንም ደግሞ አሁን በሂደት ላይ ያለ ኢንፌክሽን አለመሆኑን እርግጠኛ መሆኑ ያስፈልጋል። ከዛ በተረፈ ደግሞ ከተሰራ በኋላ የደም መርጋት ምንለው አለ። እሱ እንዳይከሰት የደም ማቅጠኛ መውሰድ ሊያስፈልግ ይችላል። እንቅስቃሴ ደግሞ ተሎ እንዲያደርጉ ነው። አሁን ስብራቶች ሲያያዙና እንዲድኑ ስንጠብቅ እንቅስቃሴ ልንገድብ እንችላለን። ነገር ግን መገጣጠሚያ በሚቀየርበት ሰዓት አላማውም እሱ ነው፣ ተሎ ተነስተው እንዲንቀሳቀሱ ነው። በተለይ እድሜያቸው ከፍ ያሉ ሰዎች ላይ አልጋ ላይ እንዲሆኑ አንፈልግም። ስለዚህ ይሄ ዳሌ አንገት አጥንት ስብራት በሚያጋጥምበት ሰዓት ሁለት ቀናት ባላለፈ ጊዜ ውስጥ እንዲታከሙ ነው የምንፈልግ። ፋቢል 3 ቀን ወይ ከዛ ባላለፈ ጊዜ ተሎ ታክመው ተሎ እንቅስቃሴ እንዲጀምሩ ነው የምንፈልገው እና ያ መሆን ባልቻለበት ሁኔታ ላይ ሲሆን እንግዲህ የጀርባ አካባቢ ቁስል ሊኖር ይችላል። ቅድም የተጠቀሱት ኢንፌክሽኖች ሊከሰቱ ይችላሉ። የልብ ችግር፣ ደም መርጋት ሊከሰት ይችላል። ብሎም ደግሞ ቀሪ ዘመን አሳጥሮ ህይወትን ሊያሳልፍ የሚችል ችግር ጉዳቶች ሊከሰቱ ይችላሉ ማለት ነው። ስለዚህ የመገጣጠሚያ ቅየራው በቀዶ ህክምና ከተሰራ በኋላ እንዳሉበት ችግርና ሐኪሞች እንደሚያዟቸው መተግበር ይጠበቃል እንደማለት ነው። ከታካሚዎች የሚጠበቅ ብዙ ነገር እንዳለ ነው ማለት ነው። እዚህ ጋር አንደኛ እንደሚሰራው የህክምና አይነት የማገገም ሂደቱም የጥንቃቄዎቹም ደረጃ በጣም የተለያየ ነው እና በደንብ ከታካሚዎች ከሐኪማቸው ጋር በደንብ በመግባባት ደረጃ መነጋገር ከሰርጀሪው በፊት ማለት ነው። ተነጋግረው በደንብ ያሉትን ችግሮች አይነቶቹን ሁሉንም ለይቶ እንትን ማድረግ ያስፈልጋል ማለት ነው። ሌላኛው ደግሞ ችግር ቅድም ያልጠቀስ ነው ምንድን ነው፣ የሚሰራውን የመገጣጠሚያ ቅየራ አይነት በጣም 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 ወሳኝ ነው። የብራንዱ ማለት ነው። እቺ በተለይ ደግሞ ፕላስቲክ ፓርቷ መሀል ላይ የምትቀይረው ሙሉ መገጣጠሚያ ሲቀየር በጣም አይነቷ ወሳኝ ነው። በቀላሉ የሚበላ አይነት ነገር ሲሆን
ከጥቂት አመታት በኋላ አምስት አመት ባልሞላ ጊዜ ውስጥ እንደገና ሌላ ሰርጀሪ ሊያስፈልግ ይችላል። ስለዚህ የሚገባውን የመገጣጠሚያ ቀየር አይነት ማወቅ በጣም አስፈልጊ ነው። ስለዚህ በውቀት ላይ የተመሰረተ ውሳኔ ላይ መድረስ ያስፈልጋል ማለት ነው። አዎ በደንብ ካካሚው ካካሚው ጋር ቁጭ ብሎ መመካከር፣ ጥቅምና ጉዳቱን ከሱ የሚጠበቀውን ነገር ማወቅ፣ ከዛ ደግሞ ያንን ለመተግበር ተነሳሽነት ማሳየት፣ ችግሮች ሲኖሩ ጠይቆ መረዳትና ትክክለኛ የሚባለው ነገር መተግበር ይፈልጋል እንደማለት ነው። በደንብ እንደሌላው ቀዶ ህክምና አይደለም። ምክንያቱም ይሄ ቀሪ ዘመናችን አብሮን የሚኖር ነገር ነው እና አዲስ መገጣጠሚያ ነው የምንቀይረው። እንኳን መገጣጠሚያ መኪና እንኳን ስንገዛ አማርጠን ነው እንትን የምንለው አይደለም። ለመገጣጠሚያ ግን በደንብ ጊዜ ወስዶ ተመካክሮ ልዩነቶቹን ካንዱ አንዱ ያለውን ልዩነት በደንብ ለይቶ ረዘም ያለ ጊዜ መቆየት የሚችል መገጣጠሚያ ማስቀየር አስፈላጊ ነው የሚሆነው። አሁን ለምሳሌ ቀለል ያለ ምሳሌ ብሰጥህ ይሄ ከህንድ የሚሰራ ለምሳሌ ሙሉ መገጣጠሚያ ሊኖር ይችላል። እሱ ሲሰራና አምስት ዓመት ባልሞላ ጊዜ ውስጥ እቺ እንትኗ ተበልታ እንደገና መቀየር ሊያስፈልገው ይችላል። አምስት ዓመት ባልሞላ ጊዜ ውስጥ መገጣጠሚያ በሚቀየርበት ሰዓት የሚከሰቱ ነገሮች አሉ። አንደኛ አጥንቱ ወረድ ይሳሳል። በፊት የመገጣጠሚያ ስለነበረው እንደ መጀመሪያ እንደነበረው ጥንካሬ አይኖረውም። ስለዚህ ጡንቻው ደግሞ ሁለተኛው ቀዶ ህክምና ነው የሚሆነው። ጡንቻውም ጠባሳ ይኖረዋል፣ ጥንካሬው በጣም እንትን ይላል። እንደ መጀመሪያው መገጣጠሚያ ቀየራ ጠንካራ መገጣጠሚያ አይሆንም ማለት ነው። ከዛ በተጨማሪ ደግሞ መጀመሪያ የሚሰራውና ሁለተኛና ሶስተኛ ሲሰራ አይነቱ በጣም ነው የሚለያየው እና በጣም ውድ ነው የሚሆነው ሁለተኛና ሶስተኛ የሚሰራውና የታካሚው ላይ ያለው ውጤት አመርቂ አይደለም እንደ መጀመሪያ ቀየራ። ከዛ በላይ ደግሞ ወጪው ደግሞ በጣም ከፍ ያለ ነው እና መጀመሪያ የሚደረገው መገጣጠሚያ ቀየራ አይነቱን በደንብ ለይቶ አውቆ ኢንፎርምድ ዲሲዥን የምንለው ወይም ደግሞ በደንብ እውቀት ላይ የተመሰረተ ውሳኔን አድርጎ ማስቀየር አስፈላጊ ነው ማለት ነው። የአቅም ጉዳይም እያነሱ ነበር። እንደ መገጣጠሚያ ቀየራ አቅምን ይፈትናል እንዴት ነው ለጠቅላላ እውቀት? አዎ ቀላል የሚባል አይደለም። በተለይ በእኛ ሀገር እንትን ርካሽ የምንለው አይነት ቀዶ ህክምና አይደለም። አሁን አይዲያው እንዲኖር ለምሳሌ የጥቁር አንበሳ ያለው ወረፋ በጣም ለብዙ አመታት ነው እየጠበቁ ያሉት መገጣጠሚያ ቀየራ ለማድረግ ማለት ነው። መጀመሪያ ስንጀምር አምስት አመት አካባቢ በፊት ከዘጠኝ አመት በላይ ወረፋ የጠበቁ ሰዎች ነው መገጣጠሚያውን። አቅም ቢኖረው ሰው ያን ያክል አመት ጊዜ አይጠብቅም እና በጣም ኪስን የሚፈትሽ ነገር ነው በተለይ ውጭ ሲኬድ ማለት ነው። አሁን ግን ኢትዮጵያ ውስጥ አፎርድ ማድረግ በሚቻልበት ሁኔታ በተለይ ውጭ የሚሄዱ የነበሩ ሰዎች ውጭ ከሚያወጡት ወጪ በጣም በተሻለ ሁኔታ ጥሩ ብራንድ ባለው እቃ አገልግሎቱን እየሰጠን ነው እና እሱ ትልቅ ለውጥ ነው። ለሀገርም የውጭ ምንዛሬን እንዳይባክን እያደረግን ነው። ለህብረተሰባችንም በደንብ ነገሩን ተረድተውት ምን አይነት ነገር እንደሚደረግላቸው በደንብ ክትትል በሚገባቸው ቋንቋ ተረድተውት እና ክትትል በጣም የሚፈልግ ነገር ነው። ክትትልም እያገኙ ይህን መፍትሄ መስጠት እየቻለ ነው ማለት ነው። መልካም። እዚህ ደረጃ ሳይደርስ እንደው መከላከል የሚቻልባቸው ሁኔታዎች ይኖራሉ? ቀደም ሲል እንደገለጹልን መገጣጠሚያ ለመቀየር ኪስ የመፈተን ነገር እንዳለው ነግረውናል። ወረፋም ሊኖር እንደሚችል ገልጸውልናል። እንደው በተለይ መከላከል የሚቻሉ አይነቶችን የመገጣጠሚያ ጉዳት የሚያስከትሉ መከላከል የሚቻሉትን አይነቶች በምን መልኩ መከላከል ይቻላል የሚለውን እንመልከት እስኪ። ምን ምን ማድረግ ይቻላል? አንደኛውን ድርሻ የያዘው ስብራት ነው። መገጣጠሚያ ቀየራ የሚያስፈልገው እና ስብራት እድሜያቸው ከፍ ባሉ ሰዎች አጥንት መሳሳትን ተከትሎ የሚመጣው ማለት ነው። ስለዚህ ትልቁ ነገር ልንሰራው የምንችለው ነገር አጥንት መሳሳት እንዳይከሰት መከላከል ነው ማለት ነው። እሱ ደግሞ 20-30 ዓመት ሲሆነን አጥንት ጥንካሬን የሚያመጡ ነገሮችን ማድረግ ከአመጋገብ፣ ከኑሮ ዘዬ፣ ከእንቅስቃሴ እነዚህ ጋር ተያይዞ እድሜ ደግሞ ከፍ እያለ ሲመጣ በተለይ እናቶቻችን ላይ የወር አበባ መቆም ከመድረሱ መቆማ እድሜ አካባቢ ላይ የዛኔ ነው ጥሩ ጊዜ የምንለው። አጥንት መሳሳት ደረጃው ይለካል፣ ዴክሳስካን ይባላል መለኪያ መሳሪያው። እሱ ይደረግና ምርመራው አጥንት መሳሳት ደረጃው ከ2.5 ከኔጌቲቭ 2.5 በታች ከሆነ አጥንቱ
ማጠንከሪያ መድኃኒት ይጀመራል። ቫይታሚን ዲና ካልሲየም ሁሉም እንዲወስዱ ይመከራል። ግን የወራባቸው ከቆመ ሰዎች ላይና መቆም አካባቢ ደረሰ ሰዎች ላይ አጥንት መሳሳት ደረጃው ከኔጌቲቭ 2.5 በታች ከሆነ ይሄ ቢስፎስፎኔት ምን ነው አጥንት ማጠንከሪያ መድኃኒት ያስፈልጋል። እሱ ማለት ነው እሱ ትልቅ ነገር ሊያደርጋል። ምክንያቱም አጥንቱ እንዳይሰበር እንዳይሳሳ ያደርጋል፣ ስብራቱን ይከላከላል። ከዛ በተጨማሪ ደግሞ መውደቅን መከላከል በጣም አስፈላጊ ነገር ይሆናል ማለት ነው። እሱን ደግሞ ለማድረግ ብዙ ነገሮች አሉ። ከጡንቻ ማጠንከር ጀምረን አካባቢያችን ከተጋላጭነት መከላከል ጀምረን ተጓዳኝ የጤና ችግር ካላቸው የአይን እይታ፣ የጆሮ ችግር፣ የባላንስን የሚያስት ሚዛንን መጠበቅ የማያስችሉ የጤና ችግሮች፣ የነርቭ ችግሮች እንደዚህ ካሉ እነሱን ደግሞ በአግባቡ በጊዜ በማከም መውደቅ እንዳይከሰትና ስብራት እንዳይከሰት መከላከል ይቻላል። ሁለተኛው ደግሞ ያልነው በአብዛኛው መገጣጠሚያ ቅየራ የሚያስፈልገው ያልነው የዳሌ ጭንቅላቷ መበስበስ ያላት እና ቅድም ተጋላጭ የሚያርጉ ነገሮችን አይተናል። እነሱ ከነሱ መቆጠብ ነው። አንዳንድ መከላከል ማንችላቸው ነገሮች አሉ። ለምሳሌ አሁን ካንሰር ነገር አጋጥሞን ኬሞቴራፒ መውሰድ ግድ ሊሆን ይችላል። ምክንያቱም የህይወት እና ሞት ሽረት ነው እያደረግን ያለ ነው እና እንደሱ ሊሆን ይችላል። ከዛ በተረፈ ግን ይሄ አላግባብ የምንወስደውን ስቴሮይድ መድኃኒት በተለይ አስም ታካሚዎች ላይ ወይም ሌላ የቆዳ ችግር ያላቸው፣ ኩላሌ ችግር፣ ሌላ ችግር ያላቸው ሐኪም አስፈላጊ ነው ብሎ እስካላዘዘ ድረስ እሱን አላግባብ መውሰድ አስፈላጊ አይደለም ማለት ነው። ከዚህ በተጨማሪ ሌላ የጤና ችግር የሚያስከስተውን ሲጋራ፣ አልኮሎችን፣ ሌሎች ነገሮችን መጠንቀቅ ያስፈልጋል። እድሜያቸው ደግሞ ወጣት ያሉ ሰዎች ላይ እዚህ አካባቢ ስብራት በሚከሰትበት ሰዓት በጊዜ ሐኪም ቦታ ሕክምና ቦታ ሄዶ በአግባቡ መሰራት ያለበት ስብራት ተሰርቶ ወደ መገጣጠሚያ ቅየራ እንዳይሄድ ለመከላከል መሞከር የተሻለ ይሆናል ማለት ነው። ስለዚህ እነዚህን ሁሉ ማድረግ ከተቻለ ከዳሌ አጥንት ስብራት የመገጣጠሚያ ችግሮች ጋር የተያዙት ነገሮች እንዲቀንሱ ሊያደርግ ይችላል እንደማለት ነው። ሙሉ በሙሉ ባናስወግድም እንኳን መቀነስ እንችላለን። በጣም ጥሩ። በዚሁ እናብቃ። በጣም ጥሩ መልእክቶች ናቸው የተላለፉት። እጅግ ጠቃሚ የሆኑ መረጃዎችና ቁም ነገሮች እንዳገኛችሁ ተስፋ አረጋለሁ ተመልካቾች። ዶክተር ሳሙኤል ኃይሉ የአጥንት ሕክምና ስፔሻሊስት፣ የመገጣጠሚያ ቅየራና ከፍተኛ የአጥንት አደጋዎች ሰብ ስፔሻሊስት እዚህ ስቱዲዮአችን በመገኘት የዳሌ አጥንት ስብራት እንዲሁም የዳሌ አጥንት ችግሮች መንስኤና መፍትሄያቸውን እስከ ቅየራው ድረስ በሚገባ አስረድተውናል። እጅግ እናመሰግናለን። የዛሬው ዝግጅታችን በዚሁ ተፈጽሟል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው ሰላም ቆዩ። አመሰግናለሁ። የኦሮሚያ ህብረት ስራ ባንክ ለሀገር ዋርካና መሰሶ የሆነውን አርሶ አደርና አርብቶ አደር ማህበረሰብ ተጠቃሚ የሚያደርግ የባንክ አገልግሎት ይፋ አደረገ። ባንኩ እንደ ልማዱ በማንኛውም የግብርና ስራ ላይ ለተሰማራ አርብቶ አደር እንዲሁም አሳ በማስገር ለሚተዳደር የህብረተሰቡ ክፍል ኑሮን የሚያቃናበትና የሚያሻሽልበትን አዲስ የአርሶ አደሮች የቁጠባ ሂሳብ አገልግሎት እነሆ ይላል። ይህ የቁጠባ ሂሳብ የተሻለና ማራኪ ወለድ የሚያስገኝ ሲሆን ደንበኞች በቆጠቡበት መጠን ዘመናዊ ጆን ዲየር ትራክተር፣ በእጅ የሚንቀሳቀስ ትራክተር፣ ሞተር ሳይክልና ዘመናዊ የእጅ ስልኮች በሎተሪ መልክ ማዘጋጀቱን ሲገልጽ በደስታ ነው። በተጨማሪ በሸሪያ ላይ ለተመሰረተ የባንክ አገልግሎት ደንበኞችም ወዲያ የአርሶ አደሮች የቁጠባ ሂሳብ አገልግሎቱን መስጠት ጀምሯል። ጠቢብ ይቆጥባል። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ ቆመ። ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቡ ለሀገሩ የውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። የዘወትር መርሆ ሊሆን ይችላል። በትንሽክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሉት ከጎኖ የሚቆም አጋር ያስፈልጉታል። የህይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።